ወቅታዊ ተአማኒና ሚዛናው የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ኒውስ የዩቲዩብ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን እንዲሁም የደውል ምልክቷን በመጫ ፌስታብ ይሆኑ ዜና ፕሬዚዳንት ሳሎ ውርቅ ዘውዴ የ አድዋ ድል አፍሪካ አንድነት እንቅስቃሴ መሰረት እየጣለ ነው አሉ በ አድዋ ላይ ለ ተፈጸመው የ ህግ ጥሰት መንግስት ህዝብ ን ይቅርታ እንዲጠይቅ የ አማራ ብሄራዊ ንቅናቄ አብን አሳሰበ አንድ መቶ ሀያ ሰባተኛው የ አድዋ ድል በአል አዲስ አባ ን ጨምሮ በ ተለያዩ አካባቢዎች ተከብሮ አለ እንኳን ለ127 ኛው የአድዋ ድል በዓል በሰላም አደረሳችሁ ሰላም ጤና ይስጥልን እንደምናመሽታችኋል የተከበራችሁ ተመልካቾቻችን ካባይ ቴሌቪዥን የእለት ሐሙስ የካቴት 232015 አውደ ዜናችን በዓሉን እየተመለከቱ መረጃዎችን በማስቀደም የዕለቱን አዳዲስ ጉዳዮች ወደ እናንተ እናደርሳለን አውደ ዜናውን እየመራው ዳሩ ሰላም ተሾማይ ከእናንተ ጋር ቆይታ አደርጋለሁ አብራችሁን ቆዩ አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ ፕሬዚዳንት ሳለወርቅ ዘውዴ የአድዋ ድል ለአፍሪካ አንድነት እንቅስቃሴ መሰረት እየጣለ ነው አሉ በአሉ ላይ በመገኘት መልእክት ያስተላለፉት የኤፌድሪ ፕሬዚዳንት ሳለወርቅ ዘውዴ የአድዋ ድል በአፍሪካ ምድር ቀኝ ግዛት እንዳይስፋፋ የገታና ለፓን አፍሪካኒዝም እንቅስቃሴና ለአፍሪካ አንድነት መሰረት እየጣለ የድል በዓል ነው ብለዋል የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በበኩላቸው አባቶቻችን ዛሬ ደግሞ እኛ ልጆቻቸው እያጋጠመንን ፈተናው ያለፍ ነው በጽና አንድነት ቆመን መሆኑ ይህን በመገንዘብ አንድነታችንን እናስቀጠል ሲሉ ጥሪ አቅርበዋል ራይላንሙት ተጨማሪውን ይዛለች አንድ መቶ ሀያ ሰባተኛው የአድዋ ድል በአል በሀገር መከላከያ የበላይ አዘጋጅነት በአዲስ አበባ በመስቀል አደባባይ ተከብሮ ውሏል በበአሉ ላይ በመገኘት መልእክት ያስተላለፉት የኢፍድሪ ፕሬዚዳንት ሳለወርቅ ዘውዴ የአድዋ ድል በአፍሪካ ምድር ቀኝ ግዛት እንዳይስፋፋ የገታና ለፓን አፍሪካኒዝም እንቅስቃሴ ና ለአፍሪካ አንድነት መሰረት የጣለ የድል በአል ነው ብለዋል የአድዋ የነጻነት ድል በአልን ያስገኙልን በስምና በዘር የማናውቃቸው ነ።ገ ግን ጀግና ኢትዮጵያውያን ናቸውም ብለዋል በወቅቱ በነበሩት መሪ አጼ ሚኒሊክ የተመራው ጦርና ከተለያዩ አካባቢዎች የመጡ የጦር መሪዎች አርበኞችና የክተት ጥር የተቀበሉ ኢትዮጵያውያን ሊወር የመጣን ጥላት በማሸነፍ ኢትዮጵያን የቀኝ ተገዢ ከመሆን አድነዋታልም ብለዋል በወቅቱ በነበሩት መሪ በአጼ ሚኒሊክ የተመራው ጦርና ከፍተኛ የኢትዮጵያ ከየአካባቢ የመጡ የጦር መሪዎች አርበኞች የክተት ጥሪውን የተቀበሉ ኢትዮጵያውያን ሊወሮ የመጣን ጠላት ከእርሱ በተሻለ በዘመናዊ መሳሪያ የታጠቀን ወራሪ በማሸነፍ ደማቸውን በማፍሰስ አገራችን ኢትዮጵያን ከቅኝ ግዛት የቅኝ ተገዢ ከመሆን አድነዋታል የአድዋ ድል በአፍሪካ ቅኝ ግዛት መስፋፋትን በያዘው ፍጥነት እንዳይቀጥል በከፍተኛ ደረጃ የገታ ድል ነው የአድዋ ድል ለዘመናዊቷ አፍሪካ ምስረታ ትልቅ አስተዋጽኦ ያደረገ ነው የአድዋ ድል አፍሪካኒዝም እንቅስቃሴ ዋና መሰረት ነው በዚያን ጊዜ ነው ያቆጠቆጠው አፍሪካኒዝም ዙሪያ የተደረጉ የመጀመሪያው ስብሰባ የአድዋ ድል ከበሰረ ከአራት ዓመታት ብቻ በኋላ ነበር በእርግጥም ያዷ ድል ኢትዮጵያዊ ብቻ አይደለም አፍሪካዊም ብቻ አይደለም ለነፃነት ለሉዓላዊነት ከጭቆና ለመላቀቅ ለሚታገሉ ሁሉ የአንድነት የመተባበር የማሸነፍ ተምሳሌት ፕሬዝዳንቱ አክሎም ያዱ አድል ኢትዮጵያዊም አፍሪካዊም ብቻ አይደለም ለነፃነት፣ ለሉዓላዊነት ከጭቆና ለመላቀቅ ለሚታገሉ ሁሉ ያንድነት የመተባበር የማሸነፍ ተምሳሌት ነው ብለዋል አብሮ ለማደግ መፍትሄ መፈለግ ስክነት ቻይነት መወያየት መከባበር እንዲሁም አንድነት ለሀገር ግንባታ አስፈላጊ እንደሆነና ያድዋ ድል የሴቶች ሚና ጎልቶ የታየበት መሆኑ ሌላው አኩሪ ገጽታ እንደሆነም ተናግረዋል አንድ ሀገራችንን አብረን እንገነባለን ካልን ብዙ ስራ ይጠበቅብናል ያሉት ፕሬዝዳንቷ ብሔራዊ ስ ስሜትን በየጊዜው ማዳበር ለአንድነታችን ጠንካራ መሰረት ነው ሲሉ አንስተዋል ማንኛውም ሀገር ታሪኩ ሲታይ በጎና አስከፊ ገጽታዎች አሉት ወደድንም ጠላንም ታሪክ ግን ይመዘግባቸዋል ዘግቦ ይይዛቸዋል ሊካዱ የሚችሉም አይሆኑ አዷ ሲባል የሴቶች ሚናም ጎልቶ የታየበት በመሆኑ ሌላው አኩሪ ገጽታ ነው ሴቶች በአነስተኛና በጠቃቀን ስራ ላይ የተገደቡ ሳይሆኑ በአመራር ደረጃም ብስለት ጥበብ ብልሃት አርቆ አስተዋይነት የታየበት እንደሆነም ታሪክ ይዘግባል ሴትም ቦታ አላትና እርሷም ሀሳብ አላትና መፍትሄ ልታገኝ ለመፍትሄም ምንጭ ልትሆን ትችላለች ጠንካራ ድልድይም ለመሆን ትችላለች የጋራ እና አንድ ሀገራችንን አብረን እንገነባለን ካል ብዙ ስራ ይጠብቀናል የብሔረሰባዊነት ስሜት እያደገ መሄድ ከኢትዮጵያዊነት ስሜት ጋር አብሮ ካላደገ ለችግር መጋለጥ ነው ብሔራዊ ስሜትን በየጊዜው ማዳበር ለአንድነታችን ጠንካራ መሰረት ነው በተለይ እነዚህ ስሜቶች ለጥቅም ብቻ ከዋሉ ደግሞ ውሉን ቢስት መገረም አይገባንም በአጠቃላይ በአገር ጉዳይ ላይ የምናደርገው ንግግር ውይይት ወዘተ ከፍታን የያዘ መሆን አለበት በሆነ ባልሆነ መነታረክ ካሆነ የዕለት እንድለት ኑሯችን የረባ አይሆንም ለሀገርም ብዙ የማንጠቅምበት ደረጃ ላይ ነው የምንደርሰው ውድ ኢትዮጵያውያን ክቡራትና ክቡራን ቀደምት አባቶቻችን በታላቅ ተጋድሎ ያስረከቡንን አገር ማስቀጠል የዚህ ትውልድ ፈንታ ብቻ ሳይሆን ግዴታውም ነው አስተሳሰባችንን ስነ ልቦናችንን በዚህ መሰረት ማስተካከል አለብን ስክነት ብስለት ቻይነት መመካከር መከባበር የዕለት ስራችን መሆን አለበት አብሮ መኖርን እንጂ የሚከፋፍለንን አንዳንድ ነገሮች ብቻ ላይ መጠላጠል ብዙ ሩቅ ሊያወስደን ይችላል ብዬ አምናለሁ የሚጠብቅብን ብዙ ስራ ነውና ከሁሉ በላይ ዛሬ አንድ አገራችን ብዙ ፈተናዎች እያሉን በተከፋፈለ መንገድ ከሄድን የሁላችንንም እድገት የሚገታ ነው አገራችን ፈተናዎች አሳልፋል በርካታ ፈተናዎችን እያሳለፈችም ነው ዜጎቻችን ብዙ ችግር ተፈራርቆባቸዋል ለእነርሱ መድረስ የኛ ድርሻ ነው በ127 ኛው የአድዋ በዓል አካባብር ላይ ተገኝተው ንግግር ያደረጉት የጦር ኃይሎች ጠቅላይ ታማጆር ሹም ፊልድ ማርሻል ብርሃኑ ጁላ የአድዋ ድል ኢትዮጵያውያን በብሔርና በሃይማኖት ሳይከፋፈሉ በኢትዮጵያውያን አንድነት በጋራ በመዘመራቸው ቀኝ ና ዘመናዊ ኃይል በጥቁር የተሸነፈበት ዘመን የማይሽረው የታሪክ ድል ነውም ብለዋል በዘመናዊ ትጥቅ የደረጀው በኢኮኖሚ ና በሎጂስት ቁመናው ግዙፍ የነበረው ፋሺዝም ባህር ተሻግሮ ድንበር ሰብሮ ወራ መፈጸሙን ተከትሎ በንጉስ ምንሊክ የክተት አዋጅ ጥሪ መሰረት ኢትዮጵያውያን ወራሪን በመቃወም ከንጉሱ ተጋጭተው ሸፍቶ የነበሩ ዜጎች ሳይቀሩ ቅሬታቸውን ወደ ጎን ትተው ከዳር እስከ ዳር በመክተት ወራሪውን ለመቀልበስ ተንቀሳቅሰው ለውጊያ የተሰለፉበትና የድል ታሪክ ያስመዘግቡበት ህዝባዊ እንቅስቃሴ ነው ኢትዮጵያውያን በብሔርና በሃይማኖት ሳይከፋፈሉ በኢትዮጵያ አንድነት በጋራ በመዝመታቸው ቅኝ ገዢ ዘመናዊ ኃይል በጥቁሮች የተሸነፈበት ዘመን የማይሽረው የታሪክ ድል ነው የዘንድሮ በዓል ደረጃውን በሚመጥን መልኩ እንዲከበር መርሃ ግብሩ በሀገር መከላከያ ሰራዊት አዘጋጅነት ሀላፊነት መሰጠቱ ትክክለኛ ውሳኔ ነው ያሉት ፊልድ ማርሻል ብርሃኑ ጁላ ውሳኔው ቀደም ተብሎ መደረግ የነበረበት መሆኑንም አንስተዋል መላው ህዝብና ሀገር ተረካቢው ትውልድም ትናንት አባቶቻችን ዛሬ ደግሞ ልጆቻችን ያጋጠመንን ፈተናዎች አልፈነው በጸና አንድነት መቆም በመሆኑ ይህንን በመገንዘብ ይህንኑ አንድነት ችንን እንድናስቀጥል እጠይቃለሁም ነው ያሉት መቶ 2 ሰባተኛው የአድዋ የድል በዓል ደረጃውን መጥኖ እንዲከበር ለማድረግ ኃላፊነቱ ለመከላከያ መሰጠቱ እጅግ ትክክለኛ የመንግስት ውሳኔ ነው እኛም በተሰጠን ኃላፊነት መሰረት መቶ 2 ሰባተኛውን የአድዋ የድል በዓል በተመለከታችሁት አኳኋን ለማድመቅ ሞክረናል የሚቀጥለውን መቶ 2 ስምንተኛ የአድዋ ድል በዓል በላቀ ደረጃ አፍሪካውያን ወንድሞቻችንን ጨምረን የአፍሪቃ በዓል አድርገን በጋራ እንድናከብር አቅደን እንሰራለን የሰራዊታችን የሀገር ፍቅር ስሜት ጀግነትና የአንድነት መንፈስ በጽኑ መሰረት ላይ የተገነባው በአድዋ እና በመሰል አውደ አባቶቻችን ካስመዘገቡት ገድል ያገኘነውን የታሪክ ውርስ በመላበሱ ነው መላው ህዝባችንና ሀገር ተረካቢው ወጣትም ትናንት አባቶቻችን ዛሬ ደግሞ እኛ ልጆቻቸው ያጋጠሙንን ፈተናዎች ያለፍ ነው በጸና ኢትዮጵያዊነትና በአንድነት ቆመን መሆኑን በመገንዘብ ይህንኑ የጸና አንድነታችንን እንድናስቀጥል በመከላከያ ሰራዊት ስም እጠይቃለሁ አድዋ የአንድነት የጀግነትና የጽናት መሰረት ሆኖ ይቀጥላል ኢትዮጵያ ምንጊዜም ታሸንፋለች

የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ በበኩላቸው ደማቸውንና ጥንታቸውን ከስክሰው አገር ላቆዩ አባቶች ክብር ይገባል ብለዋል ያድዋ በዓል የይቻላል መንፈስ ፈጥሯል ያሉት የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንቱ ለመላው አለም ቁንጮ ህዝቦች ድሉ ነፃነትን የፈጠረ መሆኑንም ገልጸዋል በተጨማሪም ከትላንቱ አድዋ አንድነትን በመማር የአሁኑ ትውልድ ሰላሙን ጠብቆ ወደ ልማት እንዲያምራም አ ማደራ ብለዋል የአማራ ብሔራዊ ንቅናቄ አብን በዛሬ ዕለት የ127ኛው የአድዋ አደል በዓልን ለማክበር በወጡ የህብረተሰብ ክፍሎች ላይ ተፈጽሟል ባለው የህግት ጥሰት መንግስት ህዝቡን ይቅርታ እንዲጠይቅ ሲል በወጣው መግለጫ የ የተወደራሽ ተመልካቾቻችን የአብንን መግለጫ ቃል በቃል እንደሚከተለው እናቀርበዋለን የአንድ መቶ ሀያ ሰባተኛ አመት የአድዋ በዓል አከባበርን አስመልክቶ ከአማራ ብሔራዊ ንቅናቄ አብን የተሰጠ መግለጫ የአማራ ብሔራዊ ንቅናቄ የአንድ መቶ ሀያ ሰባተኛ አመት የአድዋ ድል በዓል አከባበር ዝግጅትን በአንክሮ ሲከታተል ቆይቷል በዚህም በመንግስት ደረጃ መዋቅራዊና ስርአታዊ በሆነ መልኩ ታሪክን ለመበረስ የተሄደበትን እርቀት ተመልክተናል በአሉ ለዘመናት ሲከበርበት ከነበረው ሚኒሊክ አደባባይ ከመቀየር አንስቶ የአድዋ ድል ዋና አምድ የሆኑ መሪዎችን በተለይ ም የመሪውን አጼ ሚኒሊክን ሚና ለማሳነስ ና ለማኮሰስ የተደረገው የተቀናጀ መንግስታዊ የበዓል አዘገጃጀት ሂደት እጅግ አሳዛኝና በዚህ ዘመን ይደረጋል ተብሎ የማይታሰብ አሳፋሪ ድርጊት ሆኑ አግኝተነዋል በሌላ በኩል በእለቱ በመንግስት ደረጃ ቦታ በመቀየር በአሉን ለማክበር መሞከሩ ሳያንስ በአሉን በታሪክ ሲከበር በነበረበት ሚኒሊክ አደባባይ ለማክበር በተሰበሰበው ህዝብ ላይ የተፈጸመው ነውረኛ ድርጊት ከባንዳነት የማይተናነስ አጸያፊ የታሪክ ኩነት ሆኖ ተመስግቧል ቀርቧል ከኢትዮጵያ አልፎ የጥቁር ህዝብ ሁሉ የኩራት ምንጭ የሆነው የአድ ድል መታሰቢያ በዓል እንደ ወትረው በሚኒሊክ አደባባይ ህዝብ ተሰብስቦ እንዳያከብረው በመንግስት የጸጥታ ኃይሎች አላስፈላጊ ኃይል የተቀላቀለበት እርምጃ የተነሳ በመስተጓጎሉ ንቅናቄያችን ድርጊቱን በጽኑ ያወግዛል ግብር ከፋይ ዜጎች የአድዋ ድል መታሰቢያ በአልን በፈለጉበት ስፍራ እንዳያከብሩ የሚከለክላቸው ህግ የለም የመንግስት ድርሻ ዜጎች በነፃነት ሀሳባቸውን እንዲገልጹ ምቹ ሁኔታ መፍጠርና ሰላምና ደህንነትን ማስከበር ነው መንግስት በእጁ ያለው ሉዓላዊ ስልጣን ከዜጎች በውክልና ና ግብር የሚሰበሰብበት በመሆኑ የዜጎችን ሰላምና ደህንነት የመጠበቅና የማስጠበቅ ግዴታ ያለበት ከመሆኑም በተጨማሪ ከህግ አግባብ ውጭ የትኛውንም አይነት አመለካከትና እምነቱን አስገድዶ በዜጎች ላይ መጫን እንደማይቻል ሊገነዘበ ይገባል የአማራ ብሔራዊ ንቅናቄ የዛሬውን የአድዋ ድል መታሰቢያ በዓል አከባበር በተመለከተ ከህግና ስርዓት ውጭ ህዝብ በፈለገው ስፍራ እንደፈቀደው እንዳያከብር መንግስት የፈጠ ን እክል በጽኑ ያውግዛል ከኢትዮጵያውያን አልፎ ለጥቁር ህዝብ ሁሉ መመኪያ የሆነው የአድዋ ድል መታሰቢያ በዚህ ደረጃ የውርደትና መከፋት ስሜት በሚፈጥር ድባብ እንዲያልፍ መደረጉ እጅግ አሳዝኖናል መንግስት ሆነ ብሎ ከሳምንት በፊት እየጀምረው የአድዋ ድል መታሰቢያ በዓልን የሚያደበዝዝ ሸፍጥ የወለደው የታሪክ ብረዛ ስራና ከፋፋይ የዘረኝነት ፖለቲካ እየተነሳ በድምቀት በኩራትና አልበገርባይ ኢትዮጵያዊ ወኔ መከበር የነበረበት የአድዋ ድል መታሰቢያ በዓል። በዚህ ሁኔታ በጭስ ቦምብ ና በዱላ የጸጥታ ኃይሎች ያለ ርኅራሄ ዜጎችን ወደሚያጠቁበት ትራጀዲ መቀየሩ ጥልቅ መከፋትን ይፈጥራል የመንግስት የጸጥታ ኃይሎች በየአደባባዩ የተገኘው ዜጋ ላይ ፍጹም አላስፈላጊ የኃይል እርምጃ ከመውሰድ አልፈው በቤተ ክርስቲያን ውስጥ የጭስ ቦምብ በመሮር በቅዳሴ ስነ ስርአት ላይ በነበሩ ምእመናን ና ካህናት ላይ ከፍተኛ ጉዳት አድርሰዋል የዳግማዊ ሚኒሊክ መሰናዶ ትምህርት ቤት የፊዚክስ መምህር የነበረው የአብን አባል ሚሊዮን ወዳጆ ከመንግስት ጸጥታ አካላት በተተኮሰ ጥይት ተገድሏል የአማራ ብሔራዊ ንቅናቄ ይህንን ህገ ወጥ ድርጊት በጽኑ ያውጉዛል ስለሆነም መንግስት እየፈጸመውን ወጥ ድርጊት በማመን ህዝብን በይፋ ይቅርታ እንዲጠይቅና እንዲህ አይነት ህገወጥ ድርጊት በድጋሚ እንደማይከሰት ማረጋገጫ እንዲሰጥ እናሳስባለን ይሄ ህገ ወጥ ድርጊት እንዲፈጸም ትእዛዝ የሰጡ ባለስልጣናት ና የተሳተፉ የጸጥታ ኃይሎች ተለይተው ለህግ እንዲቀርቡ እንጠይቃለን በዚህ አጋጣሚ መንግስት በተቀናጀ ሁኔታ ታሪክን በመበረዝ ና በማፈራረስ ከታሪኳ የተፋታች ሀገርን ለመገንባት የሚያደርገውን ያልተቀደሰ ጉዞ እንዲያቆም እናሳስባለን በዛሬ ዕለት በነጻነት በአል ላይ በመገኘቱ ምክንያት የመንግስት የጸጥታ ኃይሎች በወሰዱት እርምጃ ውድ ህይወቱን በግፍ ለተነጠቀ ወንድማችን ጥልቅ ሀዘናችንን እየገለጽን ለወዳጅ ዘመዶቹ ተጽናናትን እንመኛለን የተወዳዳሽ ተመልካቾቻችን እየተከታተላችሁት ያላችሁት ካባይ ቴሌቪዥን የአውደ ዜና መረጃችንን ነው አሁን ደግሞ አጫጭር መረጃዎች የሚቀርቡበት ሳለ ርሰናል ራይላንሙት ንሙት መረጃዎቹን አጠናቅራለች ተከታትለን እንመለስ የሰላም ስምምነቱ ኢትዮጵያ ያለ ውጭ ጣልቃ ገብነት ችግሯን የመፍታት አቅም እንዳላት ያሳየ መሆኑ ተገለጸ ምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የፕሪቶሪያው የሰላም ስምምነት ኢትዮጵያ ያለ ውጭ ጣልቃ ገብነት ውስጣዊ ችግሯን የመፍታት አቅም እንዳላት ያሳየችበት ነው ሲሉ ገልጸዋል በአቶ ደመቀ መኮንን የተመራ የኢትዮጵያ ሉካን ቡድን በገለልተኛ ሀገራት ቅናቄ ጉባኤ ላይ በአዘርባጃ እየተሳተፈ ነው አቶ ደመቀ በጉባኤው ላይ ባደረጉት ንግግር ኢትዮጵያ የገለልተኛ ሀገራት ንቅናቄ ከተመሰረተበት ጊዜ ጀምሮ የሚጠበቅባትን አስተዋጽኦ እያበረከተች እንደምትገኝ አንስተዋል ኢትዮጵያ የገለልተኛ ሀገራት መርህን በማክበርና ለመርሁ መከበር እንደምትሰራም ነው አቶ ደመቀ የተናገሩት የባለብዙ ወገን ዲፕሎማሲ መድረክ ፍትሐዊና በኩልነት ላይ የተመሰረተ መርህ እንዲጠናከር ኢትዮጵያ ትሰራለችም ብለዋል አቶ ደመቀ የተባበሩት መንግስታት ድርጅት መርህን ማክበር እንዲሁም የሀገራት ሉዓላዊነት የግዛት አንድነት ማክበርና ና በውስጥ ጉዳዮች ላይ ጣልቃ ያለመግባት እሴቶች ኢትዮጵያ በእጅጉ ታከብራለችም ነው ያሉት ኢትዮጵያ በአምስት ሀገራት ተዘግተው የነበሩ ኤምባሲዎቿን ዳግም ከፍት ነው ኢትዮጵያ ወጪ ለመቆጠብ በሚል ምክንያት ተዘግተው ከነበሩ ኤምባሲዎች መካከል አምስቱን ዳግም ልትከፍት መሆኑ ተገልጿል ከፈታሉ ይከፈታሉ የተባሉት አምስት ኤምባሲዎች በብራዚል ኢንዶኔዥያ ኮባ በከት፣ ዲቫር ና ዚምባብዌ የሚገኙ ናቸው በእነዚህ ሀገራት ይገኙ የነበሩ ኤምባሲዎች ባለፈው አመት ጥቅምት ወር ላይ እንዲዘጉ የተደረገው ወጪ ለመቆጠብ እንዲሁም ኢትዮጵያ ኢትዮጵያውያን ዜጎች ያሉባቸውን አካባቢዎች ከግምት ውስጥ በማስገባት እንደነበር ምንጮች አስረድተዋል የውጭ ጉዳይ ሚኒስተር በአምስቱ ሀገራት ያሉትን ኤምባሲዎች የመዝጋት እርምጃ የወሰደው ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በውጭ ሀገራት ያሏትን ኤምባሲዎችና ቆንጽላ ጽፈት ቤቶች ቁጥር መቀነስ እንደሚገባ ካሳሰቡ በኋላ ነው ጠቅላይ ሚኒስትሩ ከተናገሩ ከጥቂት ወራት በኋላ በውጭ ሀገራት ያሉ የኢትዮጵያ ኤምባሲዎችና ቆንጽላ ጽፈት ቤቶች ተዘግተው ሰራተኞቻቸውም ወደ ገራቸው መመለሳቸውን ኢትዮጵያን ኢንሳይደር ዘግቧል በሞባይል ስልክ የሚንቀሳቀስ የገንዘብ መጠን ላይ ገደብ ሊጣል ነው የኢትዮጵያ ብሔራዊ ባንክ በሞባይል ገንዘብ አገልግሎት በቀኑ ውስጥ ማንቀሳቀስ የሚቻለውን የገንዘብ መጠን ላይ ያነሳውን ገደብ በድጋሜ የሚጥል መመሪያ ማዘጋጀቱን አስታውቋል ረቂቅ መመሪያው የሞባይል ገንዘብ አገልግሎት የሚጠቀሙ ደንበኞች በአካውንታቸው ውስጥ መያዝ የሚችሉትን የገንዘብ መጠን ከመቶ እስከ ሁለት መቶ ሰላሳ ሶስት በመቶ እንደሚሆንም አሳድጓል የኢትዮጵያ ብሔራዊ ባንክ ያዘጋ ያደረጋቸው ይህ ረቂቅ የክፍያ መፈጸሚያ ሰነድ አዋጭነት ፈቃድ አሰጣጥ ረቂቅ መመሪያ ከመጋቢት ሁለት ሺ አስራ ሁለት ጀምሮ በስራ ላይ ያለውን መመሪያና ማሻሻያዎቹን የሚተካ ነውም ተብሏል አሁን በስራ ላይ ያለው መመሪያ በፋይናንስ ተቋማት ብቻ ተገድቦ የነበረውን የሞባይል ገንዘብ አገልግሎት ዘርፍ ለፋይናንስ ቴክኖሎጂ ተቋማት በሬ ከፈተ ነው በኢትዮጵያ በብሔራዊ ባንክ የክፍያና የሂሳብ ማወራረጃ ስርአት ተጠባባቂ ዳይሬክተር አቶ ሰላሙ እንዳምጣው ተፈርሞ የተሰራጨው ይኸው ረቂቅ መመሪያ የደረጃ አንድ ደንበኞች በአንድ ቀን ውስጥ ከ20 ሺ ብር በላይ ማዘዋወር እንደማይችሉ ማስፍሯል። በዚህ ደረጃ የተቀመጡ ደንበኞች በአካውንታቸው ውስጥ መያዝ የሚችሉት የገንዘብ መጠን ከአምስት ወደ አስር ሺ ብር ከፍ እንዲልም ተደርጓል አዲሱ ረቂቅ መመሪያ በደረጃው ሁለት የተመደቡ ደንበኞች በቀን ማዘዋወር የሚችሉት የገንዘብ መጠን እስከ ሶስት መቶ ሺ ብር መድረሱንም አስቀምጧል መመሪያው በዚህ ምድብ ያሉ ደንበኞች በአካውንታቸው ውስጥ መያዝ የሚችሉት የገንዘብ መጠን ሰባ ሺን ጨምሮ እስከ መቶ ሺ ብር አድርሶታል ባለፈው አመት ተነስቶ የነበረውን ገደብ በአዲሱ መመሪያ በድጋሚ እንዲ እንዲጣለ ታቀደው በሁለት ዋነኛ ምክንያቶች ነው የመጀመሪያው ምክንያት ከገንዘብ ፖሊሲ ቁጥጥር ጋር የተያዘ ሲሆን በሁለተኛነት የተቀመጠው ምክንያት በዲጂታል መንገድ የሚዘዋወረው ገንዘብ ለዘረፋ የመጋለጥ እድል ያለው በመሆኑ መሆኑን ኢትዮጵያን ኢንሳይደር ዘግበዋል አንድ መቶ 27ኛው የአድዋ ድል በዓል አዲስ አበባን ጨምሮ በተለያዩ አካባቢዎች ተከብሮ አንድ መቶ 27ኛው የአድዋ ድል በዓል ከአዲስ አበባ በተጨማሪ በአማራ ክልል ባህር ዳር ጎንደርና ደብረ ብርሃን እንዲሁም በጋምቢላ ክልል ተከብሯል። ከዚሁ የበዓል አከባበር ጋር ተያይዞ በአዲስ አበባ በመንግስት ወደ የበዓሉ ማክበሪያ ቦታዎች መግባት ክልከላ ተደርጎም ነበር። የአድዋ በዓል የነጻነትና የመላው ኢትዮጵያዊ በዓል እንደመሆኑ በዓሉ ማክበር የሚፈልጉ ዜጎች መከልከል አልነበረበትም ሲሉ አቶ ተደርጋችሁ ጽጌ ተናግረዋል እንዳልካቸው ወዳጄ ተጨማሪ አለው 127ኛው የአድዋ ድል በዓል በባህር ዳር ጎንደር ደብረ ብርሃንና በሌሎች አካባቢዎች ተከብሮ ውሏል የባህር ዳር ከተማ አስተዳደር ከንቲባ ዶክተር ደሳ ህሎ አድዋ ለሰው ልጆች እኩልነትን ያረጋገጠ ትልቅ ድልና የአፍሪካውያንን ስለ ድንቦና የመለሰና ያበረታ ለኢትዮጵያውያንም አንድነትን ያስተማረ ለመሪዎችም የመሪነት ጥበብን ያሳየ ድንቅ የአልበገርን ገርንባይነት የድል በዓል መሆኑን ተናግረዋል የጎንደር ከተማ ምክትል ከንቲባ አቶ ባዩ በኩላቸው በበኩላቸው የአድዋ ድል ታላቅ የጥቁር ህዝቦች ድል እንደሆነና ድሉ በመላው አለም ፖለቲካ ላይ በታሪክ መዛግብት እንዲሁም በሚታተሙ ስነ ጽሁፎች ላይ ከፍተኛ የእይታ ለውጥ ያስከተለ ነው ብለዋል የደብረ ብርሃን ተቀዳሚ ምክትል ከንቲባ አቶ ካሳውን ያለው ደግሞ 127ኛው የአድዋ ድል በአል የኢትዮጵያ ብሔራዊ ክብር ማህተም እንዲሁም የጥቁር ህዝቦች የነፃነት ተጋርሎ ቀንዲል በመሆኑ ኢትዮጵያውያን በተለያዩ ጉዳዮች ላይ የሀሳብ ልዩነት ቢኖራቸውም ለሀገራቸውና ለህዝባቸው ነጻነት ግን በጋራ እንዲቆሙ ጥሪ አቅርበዋል የጋምቤላ ክልል ርዕሰ መስተዳድር ተወካይና የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ቾንኮች በበኩላቸው የአድዋድል ኢትዮጵያውያን ወራሪውን የጣሊያን ጦር ድባቅ የመቱበት የደምና የአጥንት ክፍያ ዋጋና ኢትዮጵያውያንም ለሀገር ዳር ድንበር መከበር እምነት ቋንቋ ዘር አስተሳሰብና ጾታ ሳይለያቸው የሀገር ፍቅር ከሩቅም ከቅርብም በአንድነት አሰባስቧቸዋል ብለዋል 127ኛው የአድዋ ድል በዓል በአዲስ አበባን በተለያዩ ቦታዎች የተለያዩ እንግዶች በተገኙበት ተከብሮ ውሏል በድል በዓሉ ላይ በአዲስ አበባ ሚኒሊክ አደባባይ ና በመስቀል አደባባይ በተለያዩ ዝግጅቶች የተከበረ ሲሆን በክብረ በዓሉ ላይ ከኢፍድሪ ፕሬዝዳንት ሳለወርቅ ዘውዴ በተጨማሪ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን ከፍተኛ የመንግስት የሥራ ኃላፊዎች አባት አርበኞች የተለያዩ ሀገራት ወታደራዊ አታሺዎች፣ ዲፕሎማቶች ተጋባዥ እንግዶች ና የከተማዋ ነ ተባባሪዎች ተገኝተዋል የኢፌዴሪ ፕሬዝዳንት ሳለወርቅ ዘውዴና የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን በአሉን ምክንያት በማድረግ በምኒሊክ ሀውልት ስር የአበባ ጉንጉን ኑረዋል በአዲስ አበባ በነበረው የአድዋ ድል በዓል አከባበር ላይ በአንዳንድ አካባቢዎች ባለው የጸጥታ ስጋት ምክንያት ሁከት በመፈጠሩ ምክንያት የጸጥታ ኃይሉም የተፈጠረውን እውከት ለማረጋጋት በሚል በወሰደው የማረጋጋት እርምጃ የተለያዩ አካላት ጉዳት እንደደረሰባቸውም የተለያዩ መረጃዎች እየወጡ ይገኛሉ 1927 ሰተኛው የአድዋ ድል አስመልክቶ የመንግስት ኮሚኒኬሽን አገልግሎት ማምሻውን በሰጠው መግለጫም በአሉ ከወትሮ በላቀና ድሉን በሚመጥን መልኩ እንዲከበር የመከላከያ ሰራዊትና ሌሎችን ባለድርሻ አካላት በቂ ዝግጅት አድርገዋል ብሏል። ይሁን እንጂ በተለይም በምንሊክ አደባባይ የሚደረገውን በአልና በቅዱስ ጊዮርጊስ ቤተ ክርስቲያን የሚደረገውን ሃይማኖታዊ በአል ለመረበሽ አንዳንድ አካላት ሞክረዋል ብሏል። በቦታውም የጸጥታ አካላት ሁከት ፈጣሪዎችን ለማስታገስ በሚል ባደረጉት ጥረት በቤተ ክርስቲያን ውስጥ የነበ የነበረው ሃይማኖታዊ በዓል ሊስተጓጎልና ለሃይማኖታዊ በዓል የመጡ ምእመናን መጠነኛ ጉዳት የደረሰባቸው ቢሆንም የጸጥታ አካላቱ ባደረጉት ርብርብ የከፋ ጉዳት ሳይደርስ ማስቆም መቻሉን መንግስት አስታውቋል መንግስት ይሄንን መሰል ተግባር መፈጸም እንደሌለበት ያምናል ያለው የመንግስት ኮሚኒኬሽን አገልግሎት መንግስት ሁኔታውን አጣርቶ በችግር ፈጣሪዎች ላይ ተገቢውን እርምጃ እንደሚወስድም አስታውቋል ከዚሁ የበዓል በአል አከባበር ጋር ተያይዞ በመንግስት ወደ ተዘጋጁ የባሉ ማክበሪያ ቦታዎች መግባት ክልከላም ተደርጎም ነበር የአዶዋ በአል እና የመላው ኢትዮጵያዊ በአል እንደመሆኑ በአሉን ማክበር የሚፈልጉ ዜጎች ሁሉ የመሳተፍ መብታቸው መነፈቅ አልነበረበትም ሲሉ የቀድሞው የአርበኞች ግንቦት ሰባት ከፍተኛ አመራር የነበሩ አቶ አንዳርጋቸው ጽጌ ተናግረዋል ከጠዋት ጀምሮ የዚህን የበዓል አከባበር ሁኔታ እየተከታተልኩ ነበር አሁን ያለነው ማስቀል አደባባይ ነው ከመስቀል አደባባይ መድረስ አልቻለም ነገር ግን ምሊሊካ አውልት ያለበት ገርጊስ አደባባይ ላይ ማንም የከተማው ሰው እንዳይገኝ አድርገው ነው በአሉን ያከበሩት እና ይህንን መረጃ ግንቼ ፕሬዚዳንቱ አበባ ስለምታስቀምጥ ለጥንቃቄ ተብሎ ይሆናል ከዛ በኋላ አምሹር ለህዝቡ ክፍት ይሆናል በየ ነበረ። ነገር ግን ፕሬዚዳንቱ አበባውን አስቀምጣ ከሄደች በኋላ ህዝብ። በምልልክ አደባባይ ተሰብስቦ ድሮ ያደርግ እንደነበረው እንደ አያቶቹ እንዳያቶቹ አያቶቹ እየፎከረ የበዓሉን ድንቀት ሰጥቶ ይድል ባአሉን እንዳያከብር ነው የተደረገው ያለው ይሄ ከሆነ በኋላ ሰፈሬ ማለት እዚሁ መስቀል አደባባይ ነው ነው የሚቀርበው ለዛ ነው የመስቀል አደባባይ ድል በዓል ስነ ሁሉንም ህዝብ በነፃነት የሚያሳትፍ ነው በሚልመት ወደ መስቀል አደባባይ አመራት የተመረጡ የድርጅት አባላት የመንግስት ሰዎች እንጂ የከተማው ህዝብ የዚህ በአል ተሳታፊ እንዳይሆን በሚያደርግ መንገድ መንገድ ዘግተው ነው በአሉን እያከበረው ያለው እና በርካታ ሰው ወደ አደባባይ የሄደን ሰው ቁመው ነው እየመለሱት ያለው እና ምን ማለት ነው ይሄ የአንድ ድርጅት የአንድ የፖለቲካ ድርጅት የድል ባል አይደለም የምንለው የኢትዮጵያ ህዝብ በድል ነው ኢትዮጵያ ህዝብ በሚል ሰዓት ላይ እዚህ ከተማ ውስጥ የሚኖረው ህዝብ በሙሉ የኢትዮጵያ ህዝብ ነው የኢትዮጵያ ህዝብ አካል በፈለገው ቦታ በፈለገው ሰዓት በእንዲህ አይነቱ ቀን በከፍተኛ ድምቀት ስሜት በአሉላ ላከብረው ይገባል እንጂ ቡድን የተከበራችሁ የአባይ ቴሌቪዥን ተመልካቾቻችን የዛሬው አውደ ዜናችን እየተከታተላችሁትን ይመስል ነበር አብራችሁን ስለነበራችሁ ደግሞ ከልብ ያመሰገነን በእያላችሁበት መልካም ምሽት ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ ነገር ግን የተለያዩ መሰናክሎች ያስብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል የጊዜ ማጣት የቦታ ርቀት የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያስብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው መች ሆን እኔ ስሞልቶልኝ ማስተር ሰርቼ ህልሜን እውን የማደርገው አይዘን ችግሮን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞን መጥቷል ባሉበት ሆነው በቢዝነስ አድሚኒስትሬሽን ሊደርሺፕ እና ፕሮጀክት ማኔጅመንት ማስተር ሶም በኦንላይን መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ ሲያሻወት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል ለዚህም እውቅናን አግኝተናል አዲስ አበባ አራት ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በደረገጻችን መመዝገብ ይችላሉ አሜሪካን ቴክኖሎጂ ኮሌጅ